ሰላም ቤተሰቦቼ፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ቆንጆ የፊት ትሪትመንት፣ በጣም ቀላል የምንወደውን ቡና ነው ይዤ የመጣሁት። እውነቱን ለመናገር ቡና የኢትዮጵያን ቡና ቢሆን እኔ ይሄ ኔስካፌ ኢንስታንቱ ስለማይቧጭር ማለት ነው ላም ስላለ ስለሚል ፈለግኩት እንጂ የኢትዮጵያ ቡና ቢሆን በጣም ቆንጆ ነው። የኢትዮጵያውን ቡና ቆልታችሁ ፈጭታችሁ ማለት ነው። እንደውም ዛሬ ሙቅ ውሃ ላይ ስለማላስቀምጠው የዛሬውን ትሪትመንት እነፋዋለሁ። ይሄንንም ቢሆን እዩ፣ በዚህ መንፊያ የምነፋው ምክንያት ለምን? የዛሬው ትሪትመንት ይሄ የሚቀልጠው ሙቅ ውሃ ላይ ስታረጉት ነው አይደለ? ዛሬ ግን ሙቅ ውሃ ላይ ስለማላስቀምጠው እነፋዋለሁ ማለት ነው። እዩ፣ በጣም ትንሽ ምንድን ነው የምታክለው? በሻይ ማንኪያ ግማሽ የምታክል ትበቃናለች። እስቲ እንዳልደፋው እንጂ በቃ ግማሽ የሻይ ማንኪያ ነው የምታክለው። በጣም በቂ ናት። በዚህ ላይ የምንወደው ማር ማር በቤታችሁ ያለውን ብቻ ቆንጆ ማር ብትጠቀሙ ለጤናም ጥሩ ስለሆነ ማለት ነው። እዚህ ሀገር ይሄ ካስኮ አለ። በሻይ ማንኪያ አንድ የምታክል ከአንድም በታች ናት። እያት እያት፣ በጣም አልሞላሁት። አለቀ ደቀቀ። ፊቴን በደንብ አድርጌ በሳሙና ጽድት አድርጌው ነው የመጣሁት። እጄን ፊቴን በምታጠብበት ሳሙና ታጥቤ ያለው፣ ስለዚህ የምቀባው በእጄ ነው ማለት ነው። ለምን ብትሉኝ ስትቀቡት ይህን ትሪትመንት በዛውም ቆዳችንን እሽት እያደረግ ነው ጽድት አቤት ቡና ማራችሁ አጋጣሚ እንደዚህ ስታረጉት ማሩ ውፍር ካለባችሁ ትንሽ ወተት ጠባርኩበት። አምጥቼ ላሳያል። በቤታችሁ ያለ ወተት ይሄ መሆን የለበትም። እኔ ይሄ ላክቴድ ፍሪ እዚህ ቤት እሱን ስለምንጠቀም ነው። ጠብ በቃ ጠብ ነው። ትንሽ እንዳይደርቅ ያህል እንግዲህ ማሩ ደረቅ ከሆነባችሁ ማለት ነው። ወተት ያታውቃላችሁ የቆዳ መድኃኒት እንደሆነ። ከዛ ይሄንን በደንብ ለውሰዋለሁ። በደንብ ባዋህዱት እጃችሁ ንጹህ በሳሙና ፊታችሁን በምትታጠቡበት ሳሙና ከታጠባችሁ በእጃችሁ ራሱ በደንብ አድርጋችሁ ሚክስ አድርጌ ጸጉሬን አስይዤ መጣሁ። እንግዲህ በትዕግስት ቀስ ብላችሁ ለውሱት። እሺ እና ብረሽ ምናምን ሳይሆን በእጃችሁ ተቀቡት። አሳያችኋለሁ እንዴት አድርጌ በሁለት እጄ እንደምቀባ ማለት ነው። እንደዚህ ካረኩ በኋላ መቼም በዓለም ላይ ለቆዳ ለእንደዚህ ለቆዳ ቆዳ እንዳይጨማደድ ከሚሰሩ ትሪትመንቶች ቡና ካለበት ትሪትመንት በላይ አለ ቢለኝ አንድ ሰው አላምንም። ቡና ቆዳ እንዳይሸበሸብ በስማ አንደኛ ነው። አንደኛ ብዙ ጊዜ ሰርቼላችኋለሁ በቡና አይደል? ተጠቀሙበት። አሁን እዚህ ጋር እኔ ቅንድቤን ይነካኛል፣ አይታችኋል። ማር ያሸብታል ምናምን ለምትሉ አያሸብትም። ያው በጣም በጣም ለረጅም ጊዜ ቡና ማር ያለበት ትሪትመንት ፊቴን ተጠቅሜዋለሁ። ቅንድቤን ያው እዩት፣ ቅንድቤ ላይ እዩት፣ በሚገባ ይነካዋል። እዚህ ጫፍ ጫፉ ፀጉሬን ሁሉ ይነካዋል። ምንም ነገር ሽበት ነው ይመስለኛል። ጀስት ድሮ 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 አያቶቻችን ምናምን በሚሉት ጭንቅላታችን ላይ ተቀርጾ፣ ምንም እኮ ፕሩፍ የለም። በሳይንስ የተጠና ፕሩፍ የለም። ማር ያሸብታል ይላሉ። እሷን ይዘን አደግን ማለት ነው እንጂ በፍጹም ማር እውነቴን ነው የምላቸው አያሸብትም። ፀጉሬን ትሪትመንት ሳረግ እጨምራለሁ። አልፎ አልፎ የሚጨመርበት ጊዜ እነዚህ አሁን ያረኳቸው ቆዳችሁ የተሸበሸበ ሰዎች ኢቨን እንኳን
ከተሸበሸበ የቆየ እንኳን ቢሆን እውነቴን ነው፣ በሂደት ኦቨርናይት አንዱ ተቀብታችሁ አይደለም፣ አልዋሻችሁ። ዛሬ ተቀብተን ዛሬውኑ ይሄ እንደ ቦታክስ መርፌው ውግት ተደርጎ ወዲያውኑ ውጥር፣ እንደሱ አይደለም። እሱ ትወጋላችሁ፣ ይወጥረዋል። 3 ወር ቆዩ ወይም 4 ግፋቢል፣ ተመልሳችሁ ካልተወጋችሁ ሽብሽብሽብሽብ ነው የሚለው። ይሄ ግን ትጠቀሙታላችሁ ቆዳችሁን በሂደት ቀስ ቀስ እያለ የተሸበሸበውን ውጥር ያደርገዋል። ቀስ ቀስ እያለ ለረጅም ጊዜ በሳምንት 3 ቀን 20 ደቂቃ 30 ደቂቃ ብታቆዩት ምንም አይነት ሳይድ ኢፌክት የለውም። እንደዚህ ኤክሰርሳይዝ አሰሩት፣ እንደዚህ እያሰራችሁት ከዛ በኋላ ብታቆሙ እንደ ቦታክስ ምናምን ነይ ቆዳሽ ተጨማዷል እንደገና ተጠቀሚ አይልሽ። ይሄ በዛ ላይ ምንም ሳይድ ኢፌክት የለውም። ደስ የሚለው ነገር ባዝሩን ቆማችሁ ሽት ታርጉት። እሺ፣ አንዴ ወደዚህ፣ አንዴ ወደዚህ። አቤት የኔ ቆዳ ታድሏል እኮ። ከሀያ ደቂቃ በኋላ እንገናኝ። አንገታችሁን አደራ፣ የተረፈ ካለ እዚህ ውስጥ እጃችሁ። ለእጃችሁ ነግሬያቸው የለ እጅም እኮ ይሸበሸባል ብያቸው የለ። ለእጃችሁ በደንብ ሽት፣ በዛውም እጅም ኤክሰርሳይዝ እንደሚሰራ ነግሬያቸዋል። ተጠቀሙበት እህቶች። እንቺን ትንሽ ትንሽ ነገር ነው እያላችሁ እንዳያመልጣችሁ። ትንሽ ትንሽ ነገር ተደማምር አይደለ? ቁጥርም እኮ ከአንድ አይደል? 1, 2, 3 እያለ አይደለ? ሚሊዮን ቢሊዮን የሚደርሰው እንደዛ ማለት ነው። ተጠቀሙበት። መጥ 30 ደቂቃ ብሎ አቆየሁት። እኔ የእጄን ራሱ ወደ 15 ደቂቃ ይሆናል ያቆየሁት። ከዛ ስታጠብ ሽት እያደረግኩኝ ታጠብኩት። ፊቴንም እንደዛው። ምን እንደምታረጉ ልንገራችሁ። በቀዝቃዛ ውሃ ቀስ እያላችሁ ትንሽ ውሃ ታረጉና እሽት ታረጉታላችሁ። አሁንም ትንሽ ውሃ ታረጉና እሽት። ቴክ ዩር ታይም። ተሯሩጣችሁ ጥብጥብጥብጥብ አይደለም፣ በደንብ እሽት እያረጋችሁ ከዛ በደንብ ጽድት ካለ ከፊታችሁ በኋላ አንዴ በሳሙና ታጥቤ፣ ግን ቡና ስላለው ከሸተተ 2 ጊዜ ታጠ ስፔሻሊ ወደ ውጭ ከወጣችሁ። እሺ፣ ምች ሊያስመታ ስለሚችል ማለት ነው። ሽፍ ሊልባችሁ ይችላል። ያው ምች እነሱ እንደ ሽፍታን ምናምንን ምች አሉት እንጂ ከፀሐይ ጋር ሲጋጭ ያይ ቡና ጠረን ማለት ነው። እሱ ሽፍታ ሊያደርግ ይችላል። እና ፕሊስ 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 በደንብ ጽድት ማለቱን ልብ ብለን እሺ። መጣው ታጥቤ፣ ፐርፌክት ትሪትመንት። ይሄው ታጥቤ መጣው ቤተሰብ። ሁላችሁንም አደራ ተጠቀሙበት። ይሄ ትሪትመንት አንደኛ ቆዳችንን ያለሰልሰዋል፣ ሁለተኛ እንደምታዩት ጽድት ነው የሚያደርገው። ኦቨር ኦል እንዳይጨማደድ የተጨማደደውንም በሂደት ወደ ነበረበት ወደ የልጅነት ቆዳ ይመልሰዋል። ታጥቤ ጊዜ አልሰጥም እኔ። ፊታችሁን ከታጠባችሁ ቆይ ትንሽ 10 ደቂቃ ቆይ ትንሽ 15 ደቂቃ አትበሉ። ወዲያውኑ የምትጠቀሙትን ሰንስክሪን እንግዲህ ያው ሰንስክሪን ማንም ሰው መጠቀም ግድ ስለሆነ ማለት ነው። እናንተ ደግሞ ኦይል እንደ የሚስማማችሁ ኦይል ካለ ኦይላችሁን ቤት ከሆናችሁ ትችላላችሁ። እኔ ሰንስክሪን ነው ያው ሰንስክሪን መታሻ አይደለም። ቀባ ቀባ ከቤት አልወጣም ዛሬ።
It doesn't matter. ከቤትም ባትወጡ ልክ ሜካፕ የተቀባ ፊት ነው የሚያስመስለው። እውነት ነው የምላችሁ። አሁን እዚህ ፊት ላይ እዩት። ቆይ ደው ናኪ ያው ሰንስክሪን አንዲት ነገር የለም ቆዳይ ላይ። ያው ሰንስክሪን ጠረኩት ግን ቢሆንም ላሳያችሁ። ብዙዎች ስለማያምኑ ብዙዎች ኮመንት ላይ ያለው ፋውንዴሽን ተቀብተሽ ነው ሜካፕ ተለቅልቀሽ ነው የምትሉኝ። ይኸው ሜካፕ አይደለም፣ የኔ ሜካፕ ትሪትመንቴ ነው። ፕሊስ ፕሊስ፣ ከአንጀቴ ነው የምነግራችሁ፣ ከውስጤ ነው የምነግራችሁ። አያመልጣችሁ። የምሰራቸው ትሪትመንቶች አንደኛ ናቸው፣ በቃ አንደኛ። በራሴ ላይ ሞክሬ ሁለቴ ሶስቴ ሞክሬ ነው ለእናንተ ማመጣው። እርግጠኛ ያልሆንኩበትን ነገር ትንሽ እንኳን ትንሽ ነገር እንኳን ካየሁበት አላመጣም። አንደኛ ሰው ቆዳው እንዲበላሽ አልፈልግም፣ ሁለተኛ ራሴም እንድበላሽ አልፈልግም። እውነቴን ነው የምላችሁ። እና ተጠያቂነት የሚባል ነገርም በውስጤ ያለ ህሊና ይጠይቀኛል። አምናችሁ ተጠቀሙት። በጣም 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 ቆንጆ ነው። በጣም ኢዚ ነው። ቡናና ማር፣ ደረቅ ካለባችሁ ትንሽ ወተት፣ ወተት ከሌላችሁ ትንሽ ውሃ፣ አለቀ። ተጠቀሙበት። ግን ከውሃ ወተቱ የበለጠ ለቆዳችን ጥቅም ስላለው ብዬ ነው። በተረፈ ላይክ፣ ሰብስክራይብ፣ ሼር ማድረግም አትርሱ። በሚቀጥለው ሌላ ቆንጆ ነገር ይዤላችሁ እመጣለሁ። እስከዛው ደህና ሁኑ። ወዳችኋለሁ።